ሰላም ጤና ፍቅር በረከት ተመኘንላችሁ ወደ ቤተሰቦቻችን በእያላችሁበት ያለም ክፍል ሁሉ እንደምን ቆያችሁን ሮማን ጸጋዬ ነኝ ካክሱም ቲዩብ ከእናንተ ጋር ቆይታ ለማድረግ እናንተን ለማግኘት መጥቻለሁ ወደ ቤተሰቦቻችን በእያላችሁበት ያለም ዳርቻ ሰላም ይብዛላችሁ እጅግ አንገብጋቢ በሆነ ርዕሰ ጉዳይ እንዲሁም እጅግ በጣም እኔ በግሌ ልቤን የሰበረኝን ነገር በዋሽንግተን ዲሲ ዳውንታውን የተሰራ ኢትዮጵያውያንና ኤርትራውያን ባደረጉት ነገር ላይ መሰረቱን አድርገን የምንቆየው አንድ ዝግጅት አለ በጣም የምንፈራው በጣም በተደጋጋሚ በዝግጅቶቻችን የምናነሳው ነገር የኛ ሀገር ዜጎች እንግዲህ በዚህ ሴሌብሬት ላይ ተገኝተው አይቻለሁኝ በቀደም እና በጣም ነው ያዘንኩት እንግዲህ ጁን እና ጁላይ የምን ወር እንደሆነ እናንተም የምታውቁት ይመስለኛል እንግዲህ የፕራይድ ዴይ የሚሉት የግብረ ሰዶማውያን ቀን ነው ይሄ ቀን እንደገና ደግሞ የፌሚኒዝም ሙቭመንት በወንዶች የበላይነት ስርዓት ምክንያት በተለያየ መልኩ ስለሚደርሱ ሴታዊት እኩልነት መብቶች በሚባል ለዛ የሚቆረቆሩ በሚባል ኢትዮጵያ ውስጥም የተጀመሩ ሙቭመንቶች ምን ይመስላሉ የሚል በጣም አስደንጋጭ መረጃ አለ። ይህንን መረጃ ለእያንዳንዳችን ጠቃሚ በመሆኑ ዝግጅቱን እስከ መጨረሻው ተከታተሉ ዘንድ በአክብሮት ነው የምንጠይቃቸው። እጅግ በጣም ልብ ሰባሪ የሆነ መረጃ ነው። ይህ መረጃ እንግዲህ ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ አድርጋችሁ የደወሉን ምልክት ተጭናችሁ ወይም ቤተሰብ ትቀላቀሉ ደስ ይለናል። እንደተለመደው በከበረ ስጦታችሁ በላይክ በኮመንት በሼርም አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፈቅር ነው የምንጠይቃችሁ። በተቻለ መጠን ደግሞ ቪፒኤናችሁን ብታበሩ ለእናንተ ምንም ጉዳት የለውም፣ ለእኛ ግን ጠቀም ስላለው ቪፒኤናችሁን አብረታችሁ በቪፒኤን ብታዩ ብለን በአክብሮት እንጠይቃችኋለን። ወዳችሁና ፈቅዳችሁ አብራችሁን ስለምትቆዩ ምስጋናችን በያላችሁበት ይድረሳችሁ። እንግዲህ ውድ ቤተሰቦቻችን አሁን የያዝነው ወር ጁን እና ቀጣዩ ጁላይ የፕራይድ ዴይ ይሉታል ግብረ ሰዶማውያን። ይህንን የግብረ ሰዶማውያን ሴሌብሬት የሚያደርጉበትን ቀን የነጻነት ቀናቸውን እንግዲህ ኢትዮጵያውያን ኤርትራውያን ተሰባስበው ባለትዳሮች ሳይቀሩ ተሰባስበው ይሄንን ቀን ሲያከብሩላቸው ነበረ። ይሄን በቲክቶክ በደንብ ቫይራል ወጥቶ ሲታይ ነበረ። በጣም ነው እኔ በግሌ በጣም ነው አንገቴን ያስደፋኝ ማለት ነው። እኛም እለት እለት ከእናንተ ጋር የምንገናኝበት እንደዚህ አይነት ነገሮችን ለመቃወም የአጋንንትን ስራ ለማፍረስ እንዲሁም ደግሞ ጊዜያችንንም እንድንዋጅ ወደ እግዚአብሔርን በጾም በጸሎት እንድንተጋ ነው ብዙ ጊዜ እንግዲህ እንደዚህ አይነት ነገሮችን እናቀርብ ነበረ። እንግዲህ ያም ብቻም አይደለም፣ እዛም መሆኑን ብቻ አይደለም፣ ኢትዮጵያ ውስጥ ከፍተኛ የሆነ ንቅናቄ እየተፈጠረ ነው። ትልልቅ ስልጣን ላይ ያሉ ሰዎች የዚህ ነገር አቀንቃኝ ናቸው። በተለይ ደግሞ ለሴቶች አሁን ወንበር መሰጠት ተጀምሯል ብላችሁ ከሆነ ካለው ሁኔታ አንጻር እንግዲህ ስም አንጠቅስም፣ ግን እናንተ ትረዳላችሁ ብለን እናምናለን እነማን እንደሆኑ ይህን ነገር እያካሄዱ ያሉት ይሄ ንቅናቄ በደንብ በስፋት እንዲሆን እያደረጉ ያሉት እነማን እንደሆኑ ሳታውቁት አትቀሩም። እና እንግዲህ የፌሚኒዝም ሙቭመንት በወንዶች የበላይነት ስርዓት ምክንያት በተለያየ መልኩ ስለሚደርሱ የሆነ ሴታዊት እኩልነት መብቶች የምትወገን የምትቆረቆር የምትሟገት የሴታዊነት ንቅናቄ በሚል ኢትዮጵያን ጨምሮ መላው ዓለምን ያጥለቀለቀ እንቅስቃሴ ነው። አሁን በተለይ ደግሞ በሀገራችን ከፍተኛ የሆነ ትኩረት እየተሰጠው ነው እና ቀዳሚ አጀንዳም እየሆነ ነው የምናየው ማለት ነው። እንግዲህ ይሄ ማለት ሴት ልጅ ትገፋ ማለታችን አይደለም፣ እኛ ግን በሱ ሽፋን አድርገው ነው እየሰሩ ያሉት። አሁን ይህም በጥልቀት ልናስብበት ይገባል ማለት ነው። እንግዲህ ይሄ እንቅስቃሴ በነገራችን ላይ ቤተክርስቲያንን በቁሟ ለመዋጥ የተዘጋጀ ሙቭመንት ሆኖ ነው ያገኘ ነው ማለት ነው። ምዕራባውያን በነዚህ መሰል ንቅናቄዎች በመሰል ቀጣቸው ነው የሰዶማውያን ኃጢአትን በማስፋፋት የቤተ ክርስቲያን ቅጥሮች ተደፍረው ዛሬ ላይ ትላንት እግዚአብሔር መለኮታዊ ቃል ይሰበክበት የነበሩ ቤተ ክርስቲያናት ዛሬ ላይ ጭፈራ ቤት፣ ሆቴል፣ ራቆት ዳንስ ቤት ሆነዋል። በጣም የሚያሳዝን ጊዜ ላይ ነው የደረስ ነው ማለት ነው። እና የቤተ ክርስቲያን ንዋየ ቅድሳት የሆኑ ነገሮችን የጌታችን መድኃኒታችን የኢየሱስ ክርስቶስን ምስል ጨምሮ ሌሎችም የጻድቃን ሰማዕታት ምስልን እንኳን ሳያነሱ ነው ወደ ሆቴል የቀየሩት በጣም በሚገርም ሁኔታ ማለት ነው። እና እንግዲህ ይህንን ነገር እየተፋለመች ያለች ሀገር አንዷ ሩሲያ ናት። አጥሯን ለመነቅነቅ ከውስጥና ከውጭ ደግሞ አሁን በሁለት በኩል የተሳለ ሰይፍ ይዘው በቅጥሯ የገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እነዚህ ሁለት ሀገራት በጣም እየተፋለሙ አውሬውን ለመጣል እየተፋለሙ ያሉ ቤተክርስቲያኖች ናቸው። የሩሲያ ኦርቶዶክስ ቤተክርስቲያን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በነገራችን ላይ የምታስታውሱ ከሆነ ግሪክ እንግዲህ ግሪክ ተብሎ ስሟ ሲነሳ በኦርቶዶክስ ቤተክርስቲያን በጣም ትታወቃለች የክርስትና እምነትን በማራመድ ማለት ነው። እና ግሪክ እንኳን ሳትቀር በጣም ጫና ተደርጎባት የግብረ ሰዶማውያንን አጀንዳ እንደተቀበለች እና እንዳጸደቀች እንግዲህ ሰፋ ባለ ዝግጅት አድርሰናችሁ ነበረ። እንደዚህ አይነት በጣም የጥንት የነበሩ የክርስቶስ ተከታይ የነበሩ ቤተክርስቲያናትን መምታት አሁን እንግዲህ የቀሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና የሩሲያ ቤተክርስቲያን ናቸው። ሌሎቹ እንደምታውቁት ግብረ ሰዶማውያን ተቀብለዋል በቤተክርስቲያን
ክርስቲያናቸው ያጋባሉ ወይ ክርስቲያናቸው ይባርካሉ። በጣም የመጨረሻ ዘግናኝ የሆነ ጊዜ ላይ ነው የደረስነውና ከእግዚአብሔር ህግና ስርዓት ውጪ የሆኑ ድርጊቶችን ማስፋፋት ስለሆነ አላማቸው ሀገር ያለ ህዝብ እንድትቀር ቤት ያለ ቤተሰብ እንዲቀር ቤት አልባ የሆነ ቤተሰብ እንዲኖር ነው እነሱ አላማቸው ማለት ነውና ይሄንን ሲስተም በአዲሱ የትምህርት ስርዓታችን ውስጥንም ለማስገባት ዝግጅታቸውን ጨርሰዋልኛ ሀገር በጣም በሚገርምና በሚያሳዝን ሁኔታ ማለት ነውና አዲሱን ትውልድ ለማምከን በሴቶች ጥቃት መገለል መድሎ ተሸፍኖ በጣም ከስርግልክ በአመድ እንደተሸፈነ እሳት እየጋመ እየተቀጣጠለ ያለ ሴታዊት የሚል ንቅናቄ ፌሚኒዝም ከፍ ብሎ እንዲደመጥ አድርጎታል ማለት ነው። ይሄ እንግዲህ ከባለ ስልጣናቶቻችን ጀምሮ እየሰሩበት ያሉት ነገር ነው። ይሄ ማለት እንግዲህ ግብረ ሰዶማውያንን ለማስፋፋት ወንድ ጠል የሆነችን ሴት ለመፍጠር የሚደረግ ትልቅ የሆነ ሩጫ ተጀምሯል ተስፋፍቷልም። እንግዲህ ይሄ መረጃ ሲወጣ ወይ ደግሞ ይሄ ሲነገረን እንደ ቀል የምናየው ሰዎች ካለን ትላንትናም እንደ አይነት ነገር ሊፈጠር ይችላል ብለን ስንል ይሄ እኮ የምዕራባውያን አጀንዳ ነው ወደኛ ሀገር ምን ሊሆን ይመጣል ለምንድን ነው የምታሟርቱት ንባል ነበር ይሄንን ነገር ስንናገር። ግን ዛሬ ላይ የእያንዳንዳችንን በር እያንኳኳ ነው ያለው። ፍቺዎች እንደምታዩት በስቷል። ሴቶች በብዛት ወንድ ጠል እየሆኑ ነው። አሁን ላይ ባለንበት ነባራዊ ሁኔታ ስንመለከት እንኳን ሴት ልጅ እንዳትጠቃ እንዳትጎዳ ዘብ የሚቆሙ በጣም ተበራክተዋል። ጥቃቱ ግን ከእለት ወደ እለት እየባሰ ነው ያለው። ምክንያቱ ምን ይመስላችኋል ውድ ቤተሰቦቻችን? ለምንድን ነው እሱ ጥቃቱ እየባሰ የሄደው? ይህንን ጥያቄ ወደ ራሳችሁ አምጥታችሁ እስኪ ራሳችሁን ጠይቁ። ይሄ ንቅናቄ አላማውም ጎሉም ሌላ ስለሆነ ነው እየሰፋ የሄደው። እነሱ ከላይ እኛ እንድናውቅ የሚፈልጉት ማወቅ ያለብንን ነገር ብቻ ነው የሚያሳዩንም ማወቅ ያለብንን ነገር ነው። ለሴቶች ነው የቆምነው፣ ለሴቶች ጥቃት ነው፣ ሴት ልጅ መጠቃት የለባትም፣ ሴትን የበላይ ለማድረግ ነው እየሰሩ ያሉት። ግን ደግሞ ሴት ከወንድ እኩል ናት የሚሉ አቀንቃኞችም መጥተዋል። እና እኛ እየሰሩ የሚመስለን ያንን ነው አይደለ? እነዚህ ሰዎች ግን በሀገራችን እንኳን ብንመለከት አሁን ሀገራችን ካለችበት ሁኔታ አንጻር ሴቶች ላይ ከፍተኛ የሆነ ጫና አለ፣ መደፈር አለ፣ መገደል አለ፣ መሰደድ አለ፣ መፈናቀል አለ። እነዚህ በሚዲያ እየወጡ የሚደሰኩሩ ሰዎች ታዲያ እነዛ ሰዎች ጋር የት አሉ? በዚህ በጦርነት ምክንያት እንኳን ከአንድ ቤተሰብ ሙሉ ቤተሰብ እናትን ጨምሮ አባታቸው ወንድሞቻቸው ባሉበት እየተደፈሩ ነው አይደል ያሉት? ታዲያ እነዚህ ሰዎች ለተደፈሩ ሰዎች ደርሰውላቸዋል ወይ? ጦርነት ባሉበት ቦታ ሄደዋል ወይ? ያንን ስራ የምርም እንታገለለታለን ለሚሉት ሴታዊነት ታግለዋል ወይ የሚለውን ጥያቄ ወደ ራሳቸው አምጡት። ያሉት በራሳቸው ተልዕኮ ጉዳይ ላይ እንጂ ለእነዚህ ተጠቂዎች አልደረሱም፣ እየደረሱላቸው አይደለም። ይሄ ነገር ሽፋን ብቻ ነው ያለው ማለት ነው። እነሱ እንደሚሉት እየሰሩ ከሆነ ጥቃቱ መቀነስ ነበረበት፣ ጥቃት አድራሹን ለፍርድ ማቆም ነበረባቸው፣ ቪክቲም የሆኑትንም አቅጣጫ ማስያዝና ለእኛ ደግሞ ፍሬውን ማሳየት ይችሉ ነበረ፣ የምርም እየሰሩ ቢሆን ኑሮ ማለት ነው። እና ይሄ በፌሚኒዝም ስም የመጣው አጀንዳ ግን ምንድነው? ሴትን ልጅ የሚጠቅሙ አስመስለው ግብረ ሰዶማውያንን አጀንዳ ማስፈጸሚያ ነው እያደረጓቸው ያሉት ማለት ነው። እና እኛ ቤተክርስቲያናችንን መጪውን ትውልድ ከመጠበቅ አንጻር የጨለመው ዓለምን ሀሳብ ማፍረስ አለብን። የሚያመጡትን አጀንዳ ለምን እንዴት ብለን መመርመር አለብን። እና ይሄ አጀንዳ ቤተሰብ አልባ ቤትና ሰው አልባ ሀገርን ለመፍጠር የተጀመረ እንቅስቃሴ፣ ይሄ የምዕራባውያን አጀንዳ የሆነ እኛን ደግሞ በደንብ አድርገው ብሬንዋሽ ያደረጉት በእርዳታ ሰበብ የሚመጡ መብት ሰበብ ለመብት ተሟጋች ነን በሚል ሰበብ ሴት ጠል የሆነ ወንድን ወንድ ጠል የሆነ ሴትን ማፍራት ነው ሀሳባቸው ማለት ነው። ይህንን ታዲያ ስታዩ ራሱ የኢትዮጵያ የፍቺ መጠን አሁን ብናየው እንኳን ከ47% በላይ እንደደረሰ ነው መረጃው የሚያሳየው ማለት ነው። እና ከጋብቻው ይልቅ ፍቺው እየበለጠ እንደሆነ ነው መረጃው የሚያሳየው። ይህ እንግዲህ ባላልባ ሴቶችን መፍጠር፣ ሚስት አልባ ወንዶችን መፍጠር ዋና አላማቸው ነው ማለት ነው። ይሄ የኒው ወርልድ ኦርደር ሀሳብ ማለት ነው። ይህ እንግዲህ አንዱ ቤተሰብን መበተን፣ ትውልድን ማምከን፣ ትውልድ እንዲቆም ማድረግ፣ አንድ ሴት ወንድ እንድትጠላ፣ ራሷን ከወንድ እንድታርቅ፣ ሲንግል ማም ሆኖ መኖር የበለጠ የተሻለ እንደሆነ የሚሰብኩ ሰዎች በስተዋል። አይታችሁ ከሆነ በየማህበራዊ ሚዲያ ላይ እንኳን ማለት ነው። ይሄ ማለት የእግዚአብሔር ቃል የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም ያለውን ቃል እንድናፈርስ ነው የሚፈልጉት ማለት ነው። እና የእግዚአብሔር ቃል የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ማብራሪያም አያስፈልገውም። 4 ነጥብ መልካም አይደለም ብሏል። አይደለም ነው ችግር አይኖርም አይደለም። በቤተሰብ መካከል ችግር ሊኖር ይችላል።
ችግሩን ግን ተወያይቶ ከመፍታት ይልቅ ልጆቿን ይዛ አባት አልባ ልጅ ማሳደግ የምትመርጥ ሴት ናት አሁን ላይ የበዛች ያለችው ማለት ነውና ለመሆኑቺ ሴት የወሲብ ህይወቷን ምን ልታደርገው ነው የሚል ጥያቄም ልናነሳ ይገባል። ይሄ ጉዞ በቀጥታ የሚወስዳት ወደ ግብረ ሰዶማዊነት ግብር ነው። ምክንያቱም አንድ ሰው የሥጋ ፈቃድ አለው። ይሄንን ፈቃድ ደግሞ እንዲፈጽም እግዚአብሔር አምላክ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም ብሎ ስለባልና ሚስት በጣም በብዙ ምዕራፎች ላይ ተነግሯል ማለት ነውና ከዚህም አልፎ ተርፎ አሁን ምዕራባውያን የሰው ልጅ ሁለት ጾታ ብቻ ሊኖረው አይገባም የሚል ደግሞ አዲስ ንቅናቄ ተነስተዋል ማለት ነው። ይሄ አሁን 18 ዓመት ከመሙላቱ በፊት የሰው ልጅ ጾታውን ሊናገር አይገባም፣ ከ18 ዓመት በኋላ ነው መወሰን ያለበት፣ በተፈጥሮ የተሰጠውን ጾታ መቀበል የለበትም ከሚለው አልፎ ተርፎ ደግሞ ሌላ እንደገና ሌላ ጾታ እግዚአብሔር ይቀር ይበላቸው ለስም አጠራሩ ክብር ምስጋና ይግባው መድኃኔዓለም በሰጠን ጾታ እንኳን ይሄ ለምን ይደረጋል ብለን በምንልበት በዚህ ወቅት አሁን እንደገና የሰው ልጅ ሁለት ጾታ ብቻ ሊኖረው አይገባም ብለው ደግሞ እንደገና ሌላ አዲስ ማአት ይዘውብን መጥተዋል ማለት ነውና በጣም አሳፋሪ ነገር፣ በጣም አንገት የሚያስደፋ፣ በጣም ተስፋ የሚያስቆርጡ ብዙ ነገሮችን እያየን ያለ ነው። ሀገራችን ላይም ይሄ ንቅናቄ በጣም እየበዛ ነው። ፌሚኒዝም የሚሉትን ንቅናቄ ወንድ ጠል መሆን፣ ወንድን ማጥላላት፣ ወንድ ልጅ ለምን በኔ ይረካል ማለት ጀመረች አሁን ሴት ማለት ነው። እግዚአብሔር የፈጠረውን ነገር እኛን ለማዋሃድ ወይም ደግሞ የሰው ልጅ ትውልድ እንዲቀጥል የሚያደርግበትን መንገድ እንደ ኃጢአት እንደ ጸያፍ ነገር ማየት፣ ወንዶችን መጸየፍ፣ ወንዶችን መሸሽ፣ ወንድ ብቻውን እንዲሆን ማድረግ፣ ከሴቶች ጋር ሴቶች ህብረት እንዲያደርጉ ማድረግ፣ ይህንን ነገር ነው አሁን እየተከወነ ያለው ነገር ማለት ነው። ፌሚኒዝም እንግዲህ ከቃሉ እስከ ጽንሰ ሀሳቡ ብዙዎችን የሚያጨቃጭቅ ሆኖ ነው እስካሁን የቆየው ማለት ነው። እና ዓለም በፌሚኒዝም መተዳደር እንዳለባት ሁሉ ነው አሁን ሴቶችን ወደፊት ማምጣት በሚል ስርዓት ያመጡት ማለት ነው። እና ፌሚኒዝም ማለት እንግዲህ አሁን ያለውን የስርዓተ ጾታ የወንዶችና የሴቶች ግንኙነት ጉዳይ ችግር አለበት፣ ይህንን ችግር እንፍታውና ለሁለቱም ጾታ የሚሆን የተሻለ ዓለም እንፍጠር የምትል ወይም ደግሞ የሚል ወንድ ነው እንግዲህ ይሄ ሙቭመንት ማለት ነው። ከላይ ስታየው ጥሩ ነው። ሴት ልጅ መበደል የለባትም። አዎ መበደል የለባትም። ሴት ልጅ ያለ ፍላጎቷ መደፈር የለባትም፣ ያለ ፍላጎቷ ታፍና መቀመጥ የለባትም የሚሉ ነገሮች አዎ ልትሉ ትችላላችሁ። ይሄ አጀንዳ ግን ስትመረምሩት፣ አሁን መሬት ላይ ያለውንም ነገር ስታዩት በጣም እጅግ በጣም አደገኛ የሆነ እንስታዊ እንቅስቃሴ ተጀምሯል ማለት ነው። ወንድ ጠልነት ማለት ነው። እና እንግዲህ እንስታዊነት ወይም ደግሞ ፌሚኒዝም ለአንዲት ሴት ስራ ለማግኘት አይደለም፣ በሁለቱም ቦታ ላሉ ሴቶች የተሻለ ዓለም ስለመፍጠር ነው ሀሳቡ የነበረው። ካለው አንድ ለምሳሌ አንድ ነገር የሚበላ ሊሆን ይችላል ወይ ደግሞ የሚለበስ ሊሆን ይችላል። አንድ ወንድ ካለው ለዛች ሴት ስለማጋራት አይደለም፣ አዲስ ነገር ስለመፍጠር ነው እንጂ አሁን አንድ ሴት ልትበላ ማዕድ ላይ ቆርሳ ወንዱም ሴቱም እኩል ነገር ይብሉ ወይ ደግሞ እኩል ነገር ይጠጡ ወይ እኩል ነገር ይልበሱ ሳይሆን ሌላ ነገር የተሻለ ነገር ለሷ ይገባታል የሚል ነገር ነው አሁን ይዘው እየተንቀሳቀሱ ያሉት ማለት ነው። እና ፌሚኒዝም መባል ራሱ በራሱ ሴቶች ይጠሉታል። በነገራችን ላይ አሁን እንደውም በደንብ እየታወቀና አሁን የፌሚኒዝም ነኝ ማለት የጀመሩ ሴቶች እንዳሉ ሁሉ መጀመሪያ ፌሚኒስት መባል ወይም ደግሞ የፌሚኒዝም አቀንቃኝ ናት ለመባል በጣም ሰዎች ይጠሉት ነበረና ይሄ የቅርብ ጊዜ የጾታ እኩልነት ጥያቄዎችን ገፍተው አደባባይ እየመጡ ያሉ ሴቶች ይሄንን ነገር በደንብ እንዲቀነቀን አድርገውታል። በተለይ አሁን በአውሮፓና በሰሜን አሜሪካ ጉዳዩ ሰፊ ትኩረትና ሽፋንን አግኝቷል። እዛም ብቻ አይደለም አሁን ሰሞኑን ራሱ በጣም ንቅናቄ ያለኛ ሀገር ውስጥ ማለት ነው። በአሜሪካና በእንግሊዝ በተደረጉ ተከታታይ የዳሰሳ ጥናቶች እንኳን ብንመለከት ከአምስቱ ሴቶች አንዷ ብቻ ፌሚኒስት መባልን ትሻለች። አይወዱትም ቃሉን፣ ግን ደግሞ በዛ ውስጥ መኖር ይፈልጋሉ። ያም ሆኖ ታዲያ በጾታ እኩልነት የሚያምኑ ሴቶች ቁጥር እጅግ ከፍተኛ እየሆነ ነው የመጣው ማለት ነው። እና በቅርብ ዓመታት ውስጥ ጾታዊ ንቅናቄዎች እንግዲህ ዓለምን ከዳር እስከ ዳር ነው ያነቃነቁት። ዶናልድ ትራምፕ ስልጣን ጊዜ እንኳን ሚሊዮኖች ናቸው አደባባይ ወጥተው የተቃወሟቸው። የሰልፉ ዓላማ አደጋ ላይ ወድቆ የነበረው የሴቶችን መብት መከላከል ነበረ ማለት ነው። እና በጣም ታሪክ ቀያሪ የሆኑ ሴቶች ተነስተዋል። በሆሊውድ የሃርቬ ዌንስ ቅሌቶች 80 ሴቶች ድምጻቸውን ካሰሙ በኋላ ዓለም ሚቱ በሚለው ንቅናቄ ተናውጦ ነበረ። ተዋናይት አሊሳ ሚላኖ ጥቃት የደረሰባቸው ሁሉ እኔም ተጠቅቻለሁ በሉ ካለች ወዲህ በ24 ሰዓታት ብቻ ግማሽ ሚሊየን ሴቶች ምላሽ ሰጥተዋል። አሁን ይሄ የተጠቁ ሴቶች ዝም ብለው እንዲቀመጡ አይደለም አሁን የኛ ዝግጅት አላማችን ማለት ነው። በዚህ ሽፋን ግን ወንድ ጠል የሆኑ ሴቶችን እያፈሩ ነው ያሉት። ግብረ ሰዶማውያኖችን ለመደገፍ እነሱን ለማስፋፋት ሴት ወንድ ምን ያደርግልኛል ብላ ወንድን እንድትጠላ የሚያደርግ ንቅናቄ ነው እየተከናወነ ያሉት።
ፌሚኒዝም በሚል ንቅናቄ ውስጥ ታዲያ አሁን እየተተገበረ ያለው እንዳልኳችሁ ግብረ ሰዶማውያንን ማስፋፋት፣ የግብረ ሰዶማውያንን አጀንዳ ወደፊት ማምጣት፣ አገራችንም እንድትቀበል የተለያዩ ሰነዶች ገብተው እንደተፈረሙ ታውቃላችሁ። በሱ ጉዳይ ላይም በጣም ስንጮህ ነበረ። የቤተክርስቲያን አባቶቻችንም እንግዲህ የቤተክርስቲያናችንን ወክለው ተናግረዋል። ይሄ ነገር በፍጹም ሊጸድቅ አይገባም ተብሎ አሁንም በነበረው በቅድስት ቤተክርስቲያናችን ጉባኤ ላይ ይሄ ነገር ተነስቶ በሰፊው ውይይት ተደርጎበታል ማለት ነው። እና የተለያዩ ስልጣን ላይ ያሉ ሰዎች ራሱ እንደዚህ አይነት ነገሮችን ኢሶኬ ምንም ማለት አይደለም ብለው ኖርማላይዝድ እንዲያደርጉ እየተደረገ ነው ያለው። ይህንንም ታዲያ ተከትሎ አሁን በአሜሪካ ዲሲ ዳውንታውን የተደረገውም ነገር በጣም ነው እኔን በግሌ ያስደነገጠኝ ማለት ነው። የፕራይድ ዴያቸውን ማክበር ጁን እና ጁላይ የእነሱ የፕራይድ ወራቸው ነው እንግዲህ የግብረ ሰዶማውያን ማለት ነው። እግዚአብሔር በጣም ከሚጠላቸው በጣም ምድርን ካጠፋበት አስቀያሚ ኃጢአት አንዱ የሆነው የሰዶምን ኃጢአት ማስፋፋት ማለት እንግዲህ ለኢትዮጵያውያን ምን ያህል አእምሯቸው እንደተበላሸ የሚያሳይ ነው ማለት ነው። እና እንግዲህ እዚህ ዝግጅት ላይ ባለትዳሮች ሳይቀሩ እንደተሳተፉ መረጃዎች ያሳያሉ። ይሄ በጣም እንደ አንድ ኢትዮጵያዊ እጅግ በጣም አንገት የሚያስደፋ በጣም ብዙ ተስፋ የሚያስቆርጡ ነገሮች ናቸው እየሰማን ያለነው ነገር። እና አይመጣም አይደለም ማለት ያለብን ምዕራባውያን የሚያደርጉት ነገር ለእነሱ ሀገር ብቻ አይደለም አንድ ነገር የሚያጸድቁት የሚቀርጹት ወደ ሌሎችም በመላው ዓለም መቆጣጠር ስለሚፈልጉና ኒው ወርልድ ኦርደርን በደንብ ማፋጠን ስለሚፈልጉ በእያንዳንዱ ሀገር ላይ እንዲተገበር ጫና ያደርጋሉ ማለት ነው። እና በእርዳታ ሰበብ እየገቡ በሀገራቱ ደካማ ጎን እየገቡ ብዙ ነገሮችን እያደረጉ አሁን ኢትዮጵያ እንግዲህ ያለችበትን ሁኔታ አይታችኋል። ከነበረችበት ልዕልናዋ ወርዳ አሁን ያለችበት ደረጃ ላይ የደረሰችው እኛ ራሳችን ህዝቦቿ ባመጣነው ጣጣ ነው። የምዕራባውያንን አንቀልባ ተሸክመን በመኖራችን ነው እዚህ ሁሉ ጣጣ ውስጥ የገባ ነው ማለት ነው። ግን ይሄ ነገር አይመጣም ሳይሆን ማለት ያለብን በጣም በርትተን መጸለይ፣ ልጆቻችንን ወደ ቤተ ክርስቲያን መውሰድ፣ በእግዚአብሔር ቃል ማነጽ፣ መስራት ያለብን እያንዳንዳችን ኃላፊነታችን ትውልድ ላይ መስራት አለበት። ምን ቸገረኝ እኔ ልጆች አይነካ ማለት አንችልም። ልጆች የኛ ብቻ አይደሉም። ልጆች ከኛ ጋር በአንድ ጣራ ስር ብቻ ተቀምጠው የሚያድጉ ልጆች አይደሉም። ልጆች የሀገርም የማህበረሰብም ናቸው አይደለ? እኛ ጋር ምናልባት ትምህርት ቤት እስከሚገቡ ድረስ ወይ ራሳቸውን እስኪችሉ ነው ሊቀመጡ የሚችሉት። ከዛ በኋላ እኮ ከኛ ይወጣሉ። ስለዚህ እኛ ኃላፊነት አለብን ለዚህ ነገር፣ በጣም ተግተን መስራት አለብን። ምንም ማለት አይደለም ብለን አቃለን ማየት የለብንም። በጣም የምንፈራው በራችንን ዘግተን የምንሸሸው ነገር በራችን ላይ መጥቶ ቆሞ እስከሚገባ ድረስ፣ በራችንን ሰብሮ እስከሚገባ ድረስ መጠበቅ የለብንም። ልጆቻችን ላይ በጣም መስራት አለብን ብለን መልእክታችንን እናስተላልፋለን። ውድ ቤተሰቦቻችን፣ በዚህ ጉዳይ ላይ የታዘባችሁትን እናንተ የዚህ ነገር ደጋፊ ናችሁ ወይስ አይደላችሁም? የራሳችሁን ሀሳብ በነፃነት በጨዋነት በኮመንት መስጫው ላይ አጋሩ። አብራችሁን ስለነበራችሁ ክብረት ስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።